አልሚዬ ልጁ እኮ በጣም ጉንፋን ታሟል። ለምን ሽሮፕ ምናምን አገጅለት? እንኪ በዚህ ይኸውልሽ፣ ሽሮፕ ግዢለት፣ የልብሱን ደግሞ በኋላ እከፍላለሁ። እሺ ምን ነው ተኝተሻል? አደርሽም። ፊትሽ ላይ አስታውቅብሻል፣ በጣም ደብሮሻል። ምን እንደሚያስጠላኝ ታውቃለህ? አንተ እርግጠኛ ሆነ ስለ ሰዎች ስሜት ስታወራ ነህ? ዱባይ ልበልሽ? ይሄኔ ከሰዓት ቢሆን ለምነህ ትጭን ነበር። ኧረ እባክሽ! ወይስ ባለጌ ታፔላ ወደ ግራ ነው የምታነብኝ? ምን ትመስላለች በእናታችሁ? ዶሮ ስትልን ጌታ የመንጃ ፍቃድ? ምን አጠፋውም? ቅበቶ ሳያስሩ ማሽከርከር ክልክል። አረ በጠዋቱ ለምን አንቺ አቀችኝም? እሱን አንተ ቁርስ ብላበት መንጃ ፍቃድ ስለኝ። አረ ለፊም በእናትሽ አምጣ መንጃ ፍቃድ። እቺ ልጅ ምን ሆና ነው ስልኩንማ ታነሳል? ሃሎ ሃሎ፣ ማይ እንዴት ነሽ? ወይ ሚካኤል፣ ደህና ነህ? ደህና ነኝ፣ ደህና ነኝ። እንዴት ነህ ልጄ? ምን ሆነ ጠፋ? ምን እባክሽ፣ ትንሽ ስራ በዛብኝና ጠፋ ና። ይሁን፣ ሁላችሁም ደህና ናችሁ? ደክሞኛል እባክህ። እዛ ለቅሶ ሄጄ እኮ ነው ከዛ እየመጣሁ። ይኸውልሽ እማዬ፣ ለአንዳንድ ነገር ብዬ ትንሽ ብር ልኬያለሁ። እሺ ላክልኝ። እሺ፣ ከዛ ላይ የሆነች ብር አንሺና ለአበባ ጫማ ግዢላት። እሺ እሺ፣ ገዛለሁ። የማህበሩን ብር ደግሞ አረሳሁትም። እሺ፣ ቁቡ ሲወጣልኝ አንድ ላይ ልከዋል። እሺ እሺ፣ ሚካኤል ደህና። እሺ እሺ፣ አንቺ ጫማ ይገዛልሽ ተብሏል። እሺ ደግሞ የት ሄደሽ ነው ስልኩን እንኳን ያላነሳሽው? የአንቺ ነገርስ እንደው ይኸውልሽ የዛሬ እንዳይነገ ይቁብረ ነው። ያሁኑን እንኳን አሰጡኝ? አንሰጥም። ለምን ነው ማሰጥ? ከዚህ በኋላ እንዲሁም ቁብ ሳይወጣልህ አትወስድም አንተ። ግቢ ግቢ፣ አስገባት። የት ነሽ የኔ ቆንጆ? ስማ ተረቀየ ሮክ አልቀይርም። ምን ይኸው ራሴ ክብድ ግብ አድርጌ ቤቷ አደርሳታለሁ። አይገርም?
ያውልሽ አ ያምሬ ነው እሺ ይሄ አንቺንም ይመለከታል ወሃላ ያውልሽ ፍቅር ይዞሽ ብቻ ተፈለጥኩኝ ተቆረጥኩኝ እኔ ጋር አይሰራምሽ ውጪ ላይ ስታናግረኝ ጠብስ ያሰብኩ ነበር አውለት ወይ እኔ ቆንጆ ደስ ይላል በጣም ይጣበሳ ምን ችግር አለ ደረቅ ይበል ወይስ ረጠብ ደረቅ እኔ ምለው ይሄ ነገር የማህበር ነው ወይስ የግልሽ እስኪ ንገሪ ወይኔ እስኪ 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 እርስሽ ኮመዛት ነው እንዴት ተሰራ ጨዋታ ተመችቶኛል በጣም ላውሰሽ እንቺ እስኪ ስልክሽ እዚህ ጋር ሄሎ ሄሎ ለምን ተነስክ ማታነሽ? ኪሴ ውስጥ ነበር ስካውታው ነው። መሳብረልን በላ ቀጠሮ ነበር አይደል? አዎ ግን ስራ ቆየምና በላ። ውሸታ ገና መቼ በላሽ? አውቅሻለሁ። ምን ማለት ነው? ፍሬዘር በእናትሽ እኔን ቀላል ሰው አድርገሽ እንዳትገምጪ። እ? አንቺ ግን ለምን እንደሆነ ሰው የምትሽሽ? ምርጫሽ አይደለም እንዴ? እሱን ደጋግሜ ነግሬሃለሁ። ያንቺ ምርጫ ውስጥሽን የሚያውቅ ደስተኛ እንደዛ ነው አይደል? ውስጤን ያወቅ የመሰለ እርግጠኛ ባልሆንክበት ነገር ላይ መብራሪያ ባልጽ። እሱ ደግሞ በጣም ያስጠላኛል። አሁን ሳይደረጋ ነው ይኸውልሽ ነኔ የሚጠጣ ነገር አምጪልኝ ሁለት ቢራና አንድ ቺክና ፈጠን ይበል ታዲያ ማን ይመል ይሄን ሁሉ ገንዘብ ከየት ነው የምታመጣው ደሞዝ እኮ ካንቺ ይበልጣል ኖ ኖ ይዛሬ እኔ ከፍላለሁ ሴት ልጅ ከወንድ ልጅ ጋር ሆና አትከፍልም በተለይ ደግሞ ከኔ ጋር ማን ነው እንደዛ ያለው? እኔ ነኝ። ሂሳብ ስንት ነው? እኔ ሰው ገንዘብ አልወድ። ምግቤ ቦሌ ጋ የተከፈተውን አዲሱን ቤት አይተሃል? ምግቡ እኮ በሰልፍ ነው። እና ዛኒ እውነት አይገርም ምግቤ ለለሰል በእናትህ ተነስ። አንቺ አታፍሪም በእናትሽ እንዴ? አንድ ቀን እስኪ እምቢ የሚል ቃል ካፍ። ምግቤ እኮ ቤቱን እኮ ስላላየኸው ነው። አንቺ በየቤቱ እየዞርሽ ማያተኛ ከምታሳድጂ ቁጭ ብለሽ ቤትሽ እየሰራሽ ታት ይሄ የቀለድክ ነው? አልታየህ? ሽንኩርት ከተፈይ ድስት ተጂ ምናምን ምናምን መጨመላልክ። ይኸውልሽ እኔ ጽድት ያልኩኝ ሹፌር ነኝ። እሺ ቼፕስ ሆነ ደውልልሻል። አሙዬ ጥብሳም ጪሊ አሉሰራ ባሳ ነረ ባሳ ባሳ አሉሰራ ባሳ ባሳ አፈ እናቱናሽ ምን አምትጋጥ ምንድነው አታው ምን ይብን መጥቶ ሲጣበቅ አሪ ልቁል ቻችችክ ምን አረካት ምን ሄተ ያቺ ነቻ ምን አላቃት ምን እንዴ ያቺ ያለ ያቺ ነቻ ትላለ ያታፈ
ረሷልኩ ነው ያች ባለጉል ናፋ ማርታ ከብሌ ከጉልልኝ ቻርጅ አርኳት። አረ እባክህ ምን ዲሬሽ ፈጀሻቸው አለቁ ምን ተረፈንኛሽ ጨርሻ ጥድት ያለሽ ኪሳጣል። አረ እባክህ አንደኛ በእና በቃ በቃ ከማሙሽ ጋር እናስተዋውቃቸውና ማሙሽ ትብት አርግልኝ። እይ ማሙሽ እይ ቋጣሪ እናቱንና ፋዘሪ ፍሬፋሳ ፋሳ ነፍሴ ተጋበላችሁ ቋለው ስማ ዘጭር አርጉ አንተ ያማል እንዴ ሱሲ ዞኑ ሴትዮዋ አለችን ተባርካርነን በቃ እሺ ሞልቷል ናኒ እለ በርጫውን ይዘልኛ ደግሞ ያው እንደ ባለፈው ቀሽበውና ደግሞ ባናት ነው ማቆምሽ በቃ በኋላ አብረን ከማለ እዚች ጋር አውርደኝ እኔ ልጅ ባክ 80 ብር ይዟል አቀበቱን መውጣት ስለማልችል ነው ባክ እዚህ ጋር አይቻልም ማለት ስለ እግዚአብሔር አውርደኝ ልጅ ባክ ነው ምንድን አንተ ምን አባውነ ነው የምትጋተተው እሺ አትላቸው ምንድን ነው ማክ ማዘር በጣም ይቅርታ እሺ ኑ እሺ ወረዱ ማዘር ያው እዚች ጋር ወረዱ በጣም ይቅርታው ነት አጣልቶም ያጣብቅ አጋጭቶም ያፋቅር ፍቅር እስቲ ሄኔ ልጅ እንደዚህ አይነት ፍቅር አለ እንዴ ማዘር አይ የዘመኑ ልጆች ከጣላት ጋር ማምን አንተታረክ ይሄኔ መንጃ ፍቃድ ምን አጠፋው? መንጃ ፍቃድ እስቲ ሄውልሽ ሙዬ በእናትሽ ሙያት በለኝ እሺ አለልሽ ሙዬ አረ በቃ በእናትሽ መንጃ ፍቃድ ዘሁንና መንጃ ፍቃድ እንስጠኝ አንድ ወር ዲ ባውራሽ ምን ትቀበል ዘሁንና መንጃ ፍቃድ እንስጠኝ ሄውልሽ ሴትዮዋ እኮ ገባቸውን ስለሚያማቸው አታረቀኝ ብለውኝ ነው ምን አለ ደሞ ባውርዳቸው ምንም ጉዳት አላደረስኩም አረ እሱ እኔንም የሚመረከት ጉዳይ አይደለም በቃ ይዛሬ ማሪኝና ካሁን በኋላ አላወርዳቸው መንጃ ፍቃድ ነው እንዴ ወንድምሽ አረለው ምሽ ዝም ብለሽ ቅጭ Yes. አመላ ሰማ እኔ እኮ ይሄን ታክሲ የገዛው ሰርቼ ላገኝበት እንጂ ለትራፊክ ጽፈት ቤት እርዳታ አይደለም ይገባል እሱማ ይገባኛል ግን እቺን ገገማ ምን ላድርጋት እሺ ወጥራ ይዛኛለች የራስ ጉዳይ የራስ ጉዳይ ምን ታጉረመረማለ ደሞ ባንተ ጥፋት እኔ መከታተል አለብኝ እንዴ ያዘው ባክን ከደሞዝ ታወራረድበታል ያዝ ዝም ብሎ ደረሰኝ ሰብስቦ ያመጣል ገቢ እንዳመጣልኝ ሁሉ አንታቁልኝ ቆርፍና አንተ ሰማ እንደዚህ ወንጥር ወንጥር ባትል ጥሩ ነው ስንት ስራ ያጣሙልቷል እሺ ሰማ አንተ ጅብ የሚቀጥለውን ቁብ ስታይም ብለ ገገምካ አንተ ቁቡን ተማምነ ነው እንዴ በየቀኑ የምትቀጣው ባክ ባለፈው ራስህ ጭፍጨፍ ጎሎብን ባሉኩ የሌለን ይቀወጥ እናቱም ስለም የሆነ ቁንቁናም ሽማግሌ እኔ ክርስቶስን የመጨረሻ ነው መስራት ያስጠ ግን ለምን አንተ እሱ የሌለችበትን ሰዓት እየጠበቅ ዘጭ ያረካክች ነው እኔ ላይ ብቻ ነው ወይስ እናንተ ላይ ነው አረ በእናት ምን አንተ ላይ ብቻ ነው በእናት ይሄው ገና አንድ ወር ሰዓት ሞላል ተራውን በሙሉ ንቅሳት መንቅሳት ታረጋችሁ አንተ ምንድነው እሱ የራስን እንትን ገዝታ ታጨስም እንዴ ምንድነው እሱ እንደዚህ ሰው ላይ መጣበቅ አንቺ ከገዛሽ በቂ ነው ቆይ ግን አንተ ለምን ህግ አክብራ አሰራ አረ በእናት ግርማ ይግደለኝ ነፍስ ያለው ትራፊክ አይደለም
በቃ ይሞዳ ሞዳል የሆነ ነገር ታሽባለ በቃ አለቀ። እቺ ከየት እንዳመጣው ታላቅም ይሆነች መጋኛ ይርስ ቆይ አሁን እኔ ምን ላድርግሽ? በስራት ነው እየሰራሉታ ይወለ ህጉን አክብረ መስራት እንዴ? አቴንሽን ባክሽ አይጠቅምሽም። በላፍ አንድ ነገር ልንገርሽ ተጠንቀቂ እሺ? ተሳስተሃልኝ ወንድም። አልተሳሳትኩም። መውጫ መግቢያሽ እናቀዋለን። ሄሎ እሺ? ይኸውልሽ ከዚህ በላይ ልታደርጊ ብትሞክር ይኸውልሽ ነግሬሻለሁ እሺ? ሄሎ ሲያይን ውስጥ ነው እሺ? እሺ ሄሎ ሄሎ መውጫ መግቢያሽ እናቀዋለን አደርጋለሁ ብለሽ ብትሞክሪ ይኸውልሽ ነግሬሻለሁ። አስተኝ ሰጣው ሰሚያለሽ? እኔ ድግሩንም ይኸው የወሬ ሰው መስዬሻለሁ። የሰው ባግሚ እንደ ቃራ ነው ማራግፍሽ እሺ? አንተ ይኸው ስም እሺ መድኃኒት ብቻ አይደለም እሺ? እሺ መርዝ መግዲያ መርዙ ራሱ ያጋናል ልልሽ ንገር። ምስሩ የረገፈበት ሳምቡሳ ነው ማስመስልሽ ሸጥኛ ጋር ነው እሺ? ያለሽ ሄሎ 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 አንተ ነህ ኮሎ ማታይ አንቺ ሻፋፋ ሄሎ ማን ልበል? አድናቂሽ ነኝ ልበልሽ? እ ሄሎ ምን አባሽ አስር ሄሎ ሄሎ ትኛለሽ? ስሚ ይኸውልሽ ጠባይሽን ብታሳምር ይሻልሻል እሺ? ሄሎ አለበለዚያ ማለት ነው እሺ? እንደዚህ ይኸውልሽ በጥፊ መታሽና ማለት ነው እንደ ባንዲራ ወለ በልብሻለሁ እሺ? ማን እንደሆን ካውቃለሁ እሺ? እናት ሆድ ብትገባ ታመጣኝ አንቺ ሻፋፋ አሎ ምንድን ነው የሚሰማኝ ጫጫታ? እንትን እኮ የጓደኛዬ እንትን ማለት እንትን ነው። በሰላም ነው? ምንድን ነው በዚህ ሰዓት የደወልሽው? አስደነገጥኩህ አይደል? ምንም ችግር የለም ልጄ፣ እንደው እቁባ ደርሳ ከሆነ ብዬ ነው አስቸገርኩ። መቼም ይኸውልሽ እንዲች ብለሽ እንዳታስብ እሺ? እኔ ልጅሽ እያለሁ እሺ? እሺ አስቸገርኩ ልጄ አስቸገርኩ። ምን ላድርግ ብለህ ነው? መቼም ቅዱስ ሚካኤል አባትህም አይደል? አዎ አሁን የጥንስሱም ጊዜ አለፈብኝ። የእንጀራውም የዳቦውም ዱቄት አሁን ታልተፈጨ አይሆንም። ሁሉም ነገር አሁን መገዛት አለበት ብዬ ነው። በቃ ነገ ማለት ከነገ ወዲያ ምናምን አካባቢ ይልክልሻለሁ እሺ? እናት እሺ ሚካኤልዬ እሺ እሺ። ሰላም እደርልኝ። እንደ አለሽ እሺ። በራስ ስልክ ማደውልላት አለ። እባክህ ተዋት በቃ እንዴ፣ ታካብዳለህ እንዴ? ቀምቅሜ ነው ገባልኝ ደወልኩ። እኔ ራሴ እኮ ይህን ስልክ እንድታገኘው አልፈለግኩም ነበር። አንተ ግን ከየት አባ መጣው ስልኩ? ባለፈው ስንቀመቅም ነው ከችርስ ጋር ከገርማ ላይ የወሰድኩት። አዎ ያኔ አይደል የወሰድ ነው። እናትንና መናደፍና ውሸት ተቀሱሶ ነበር። መንጃ ፍቃዴ እንቀማልና ከማና አባ ጋር እንደምሰራ ያለው ምንድን ነው እሱ?
ሰማ ተራስኪ ደርሰን ድረስ ለማዘረ ብሩን እናስገባለን እሺ አሎ ማይ አሎ አሁን እኮ ሰዎች አራግፈ ብሩ ለልክልሽ ነበር ይኸውልሽ ቁጥሩ እሺ አሎ አሎ መንጃፍቃድ ምን አደረገ ወይ ብቻዬን ከሞት ስልኩን ዝጋውና መንጃፍቃድ አሎ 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 ማዘር በቃ በኋላ ደውልልሻለሁ እሺ ቻው በቃ በእናትሽ ምንብሽ ትይ መንጃፍቃድ ይኸውልሽም እናቴ ጋር ያ የኔ ጉዳይ አይደለም ስልክ ያወራ መኪና እየነዳ ነበር አምጣ መንጃፍቃድ አውቃለሁ እኮ ጥፋተኛ ነኝ ጥፋት አጥፍቻለሁ ግን ልክነሽ በቃ የዛሬን ተረጂ ምን ችግር አለ ጊዜን አትግደል አንተም ወደ ስራህ ስራን ከሰራህ በቃ ቦታ አገኛለሁ የዛሬን ተረጂን በእናትሽ እኔ እኮ አልካርኩም አጥፍቻለሁ አልኩሽ የኔ ወንድም አምጣ የኔ ወንድም ደሞ አትበይኝሽ ወንድምሽ አይደለሁ ወዴት ነው? ያን ይርታል። ሂድና መኪና ያሳጠብ ጠብቀኝ አላልኩ? እሺ ሄዳለሁ። ይጉረመረማል እንዴ እናት? ከሰው ጋር ስትቀላቀል ወንበሩ ሰው እንደሌለው አረጋግጥ። ግርማ ስራውን እየሰራ እና እናማ እሱ ከሌለ ብቻ ሽነሽ ምን ነው አጠፋው ልጅ? ይቅርታ ማለት ካጠፋው ትቀጭኛለህ። ምን ፈለክ? ይራ ባለ ምን እንታለሽ? ከጠየቅኩ ለምን ፈለከኝ? ነው እንዴ? አይ ብቻሽን ከምትሆኚ ሁለት ምን ሆነ ይሻል? ለጨዋታውም ለምንም አሪፍ ካሁን በኋላ ባትከተለኝና ጠገቤ ባትደርስ ጥሩ። መብትሽ እኮ ነው። ይሄ የራስሽ መብት ነው አቃለኝ። ግን መናትሽ ሙዬ ሙያት በለኝ። እሺ አለልሽ ነው። አረ በእናትሽ ተረጂኝ። እኔ ተስገብግቤ ወይ ትርፍስ ጭምናውን አይደለም ያልሽኝ አይደል? በቃ ስልኩን ማናገር ነበርብኝ አወራ። እና እኔ መኪናው መጥቼ ላቆምልህ? ሹፌሩ እኮ አንተ መሰልከኝ። አውቃለሁ እኮ ፋውል እንደሰራውኝ። ግን በቃ ፍሬንድ ነው ምንም ማለት አይደለም። ማርኛ አላጠፋም ካሁን በኋላ። ተስፋ አድርጋለሁ። እኔም የቀጣው ካሁን በኋላ እንዳታጠፋም። አረ በክርስቶስ በእናትሽ ተረጂ። የኔ ወንድም እኔ እኮ ፀሐይ ላይ ተሰጥቼ ሙሉ ወፍ ልጠብቅ አይደለም። አረ በእናትሽ ይኸውልሽ እኔ እኮ በቃ ልጅ Yes.
አይሰሽኝ እና እኔ ምን አገባኝ ታዲያ? ሲፈልግ ይሁን ብነይ ሴት ብለ አንተ ለምን ከዚያ አትሄድም? ያንቺ ለምን አትረጅኝም እንዴ? በቃ ጠፋሁ አይደል እንዴ? ይቅርታ አንተሽ ያራዳ ልጅ አይደለሽ እንዴ? ሰማኛለህ። እኔ እናንተን የሚያገናኘን ስራ ነው። ስራን በስነ ስርዓት ስራ። እኔ እናንተ አንገናኝ አለቀ። ከዛ ውጪ አንድ ነገር አድርጋለሁ ብትል ፍርድ ከራሴ። ምን አይነት ገገማ ነገር ነች? ምን አታጭ ሰላምታችሁ በሰላም እንድትገቡ ትምላቴ ዋይሉ። በቃ ከዚህ በኋላ እናቴ ትሙት ሰው እንደበግ ተላይ ካልቲኖ ከዚህ በኋላ ሰጠኝ ነው እኮ ቡል ሰጠኝ ነው። እና ታዲያ ማስቀየሻ ስማ፣ በቃ ሙሰማ ጋር ደውልለታለሁ። እሺ አብራችሁ ሸክም። እኔ ዘጭ ብዬ ቤት ነው መቃ የምፈልግ። እረፍ። አዎ እረፍት ያስፈልግሃል። ጁስ ምናምን ይዘን እንመጣለን። ሴት መሆን ግን መጨረሻዊ ከሆነ በጣም ይገርማል። እርግጠኛ ነህ? እንዴ? አዎ። የታክሲ ሹፌር ይሄን ቀርቶ ሌላ ነገር አያወራም ብለሽ ነው? አንተ ስነ ስርዓት የለህም? መቼ ነው የሚገባህ? ቆይ ደግሞ ምን አደረገ? ማለት ተኛ ጋር ቢዝናናም ችግር አለው? ዝም በል አበል። ፊደል ልታስቆጥሪኝ ባልሆነ አፍህን ክፈት። አንቺ እኔ ክፍት አፍ አይደለሁም እንዴ? ጫት እየቃምክ ነው አይደለ? መንጃ ፍቃድ? አረ አይደለም፣ የምች መዳኒ። አረ አዎ የምች መዳኒ ነው። ዳማ ከሴ ኑረዲን ያዘዘልህ? ጥርሴና ሞኝ እኮ ነው። መንጃ ፍቃድ? እኔ ጠዋት ቀጣሽኛ አይደል እንዴ? አሁን ደግሞ ታርጋን ፈተዋለሁ። በዚህ ደግሞ የምንላቀቅ እንዳይመስልህ እሺ። እኔ አንተን ልክ ካላገባው ሴት አትበል። ሴትማ ሆንሽ ታቋል። አገኘው በለው አይደል እንዴ? ዝጋ። አረ በእናትሽ አማረርሽኝ እኮ። አረ በእግዚአብሔር ስነ ስርዓት ይኑር። ቆይ አንተ ቆይ፣ እንደሱ አይደለም፣ ዞር በል። አንቺ ምንድን ነው? ምን አለብህ ብትይ? ለምን ስነ ስርዓት አይኖራችሁ? አንቺ መቅጣት ብርቅሽ ነው እንዴ? ሌላ ነገር ካለ መጨረስ ነው። ምን ግባ፣ በቃ ግባ። ገብቶሻል? አለው። ስማ ማሙሽ፣ ግባ በቃ። ስሚ፣ ቅጣት ብርቅ አይደለም። እሺ እነግርሻለሁ። በደንብ ብርቅ። እሺ ብለብለ ዛሬ ታርጋውን አስፈት ተመጣልኝ። የኔ ጀግና፣ ለምን አንደኛውን መኪናዋን አታስወስዳትም? ጋሺ ሴትዮ እባክህ፣ ሴትዮ ሴትዮ አትበለኝ። እኔ ስለ ሴትዮ ምን አገባኝ እንዴ? እኔ ምን እንዳደረግኳት አላውቅም። በገባው በወጣው ቁጥር ነው እኮ የምትቀጣ። ጭራሽ የምጥለውን እቁብ ልታሳጣኝ ነው እንዴ አንተ ሰውዬ? አሁን ስጠኝ ቁልፉን፣ ስጠኝ ቁልፉን አምጣልኝ። ኧረ ጋሺ ቁልፉን አምጣ አምጣው። ይኸውልህ ከዛሬ ጀምሮ አይነን እንዳላይሽ። ውጣልኝ ውጣልኝ ውጣ። ጭራሽ ስራ አለ ብለህ ወደዚህ እንዳትመጣ ደደብ። ماشي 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 ماشي
ይፈታውን ዋን ይበልሽ ያለችኝ ከዛ በኋላ ቺኛ እንደዚህ ስታዞራት ማለት ታረጋትና እቺ ፊተና ዙራ ቺኛን ይዘ እንደዚህ ማለት ነው። ይሄ የነዳሁን በመጣበት እጥ እስኪ ከ ናሽስ መጣ ለሞት ነው ያለ ከጎድኑ ይደረግ ከሻኛው ይሁን ይሁን ጥሩ ነው እንደልብ አድርገሽ ስንት ኪሎ 5 አርብ እናትና ቀይጥ መሰለኝ ምን ቻለ ይሄ ሁለት አርገው አረብና 3 አርብ 3 ይሁን 3 ሰበጣቱ ዝጓን ዘግታ ጨቀበላ እየቃነች እየቃመች አይደለም እያስቃመች ነው የሚባለሽ ግን ለምንድን ነው ቸርስ ያላችሁት እንደዚህ ጨቃ አርጊ ስለማስቀማቸው ነው አስተያይ ውሸት መኪናውን በሄደበት ይያጋጭ ብታት ተከርክማ ክብልቶ ትንሽ ነገር የቀራ ጣራው ነበር እሱንም አቀርብ ቀል በፕሌን ሊያስገጭ ቦሌ ኤርፖርት አይዞልሽ ይሁን እሱም ተከመ መኪናውን አጋጫ እና ገና ለገና ሷሪፍ መኪና አስኩብላል እንዴ ባጠገቡ ሰፋን ተኮልኩል ያላለኝ ከዛ በኋላ እኔ እና ከፊት ቀደምኩትና ምብር በስዬ እስኪ ጠጋኝ ተበኩኝና ፍሬን ቀጨም እሱም ተቆሃላ ድርግም ከዛ በኋላ አገርያ ትራፊክ ይጥራብዬ ቀውጥ ያቺ ከገማን መጣችው ማ ፍሬዘር እና እሷ ስትመጣ ሁሉም ነገር አከተመለት በቃ 600 ብር እንጂ ይሄው ለትንሽ ጭረት ቀብዬ የቀምኩልሽ ነው ትልቁ አንተ ለጥፋተኛ? እ? አይ ለጥፋተኛ? ህጉ ግን የሚለው ቆላ የገጨ ይከታል ነው የሚለው። እና መጠቀም ነው በተሰጠሽ ግን አይደል? ሃሎ? እማትወጣው ነገር ውስጥ ባትገባ ጥሩ ነው እሺ? ማን ልበል? እኔ ነኝ። እኔማ? እኔ ነኛ። እኔ የሚባል ሰው አላውቅም። አንተን አይደል ወሰድከው? አሁን ትመልሳለህ አትመልስ? አይውልሽ ምን ይሄ? አሁን በኋላ ሰው ላይ ስትዘዊ ራስሽን በማስተዋወቅ ተባብሪኝ እሺ? ስማ አንተ አንተን አይደል ማታማታ እየደወልክ የምትሳደበው? አንቺ አምሻል እንዴ? አንዴ ደረሰኝ ወሰርክ ቢንት ያለሽ አንዴ እየደወልክ ትሳደባለት ያለሽ ምንድነው እንዴ? ቀደም እኮ የደወልኩት ማታ ደውለህ በተሳደብክበት ስልክ ነው። ስልክ ነው እንዴ?
ስልኩን አንተው ጓደኛዬ ጋር ትበሰብሳታለህ እንጂ እንደማለቀውቅሽ። አሁን ደረሰኙን አምጣ። ካንተ ጋር ፈን መካፈትበት ጊዜ የለኝ። እንዴ ነው ታስብ ይበናትሽ አንቺ? እኔ ማስበውን አንተ አትነግረኝም እሺ? ኧረ እባክህ ይሄን ቀረ ናስብላታ አስብላት እንጂ ግርማ አንተ እንኳን አትረዳኝም በእናት። እንግዲያው ጥጋብ ይወጣልሃል። ያኔ ያለምንም ጥያቄ ወሰድከውን መልሰህ ቅጣትን ታገኛለህ። አልወሰድኩም ማለት አልወሰድኩም ነው እሺ? ካመንሽኝ የመኝኝ ካላመንሽኝ የፈለግሽው ማለት ትችያለሽ። አፈን አትክፈት ሰማኛል። እንግዲያው በትቢትና በወንጀል ያበጠልብን አስተነፍስልሃለሁ። ነይ ሰሪ ነይ ሰሪ መፈራ መሰለኝ። ቁጭ በል ባንቺ ነው የምትጆሮኝሽ። ቁጭ በል ዘበላም ካልና ቁጭ በል አጥም ታይ ባክ ነይ የፈለከው መጠየቅ ትችላለህ። ቁጭ በል እሺ ምን አገባ ደግሞ አንተ። በቃ ዝም በል የኔን የሥራ ድርሻ አንተ ንገረኛ ባለኪ ነግሬሃለሁ። ዋ ኮንስታብል ነው ሰለኝ ደውዬ ሪፖርት አደርጋለሁ። ሄሎ ፍሬዘር ቀድም ሳስተበይ ቃጥለሽ ነበር። የምን ደረሰኝ ነው? ደረሰኝ ነው አሁን ነው ቤት ስናጸዳተን ሽራቶ ወንበር ውስጥ ገብቶ ያገኘ ነው። እርግጠኛ ነህ? ካላመንሽ መተሽ እርግጠኛ ነህ? በቀለ አዎ እሺ አቃለው እኔ የማይፈልኩት ላስፈታው ነበር። አሁን ምንም ማድረግ አልችልም። ግን እኮ እሱ አይደለም ጥፋተኛ። እንግዲያው ጥጋብ ይወጣልሃል። ያኔ ያለምንም ጥያቄ ወሰድከውን መልሰህ ቅጣትን ታገኛለህ። ካመንሽኝ የመኝኝ ካላመንሽኝ የፈለግሽው ማለት ትችያለሽ። ሚካኤል ገዛኝ አይ ነኪ እንዴት ነህ? ሰላም ሁሉ ሰላም ሰላም እንዴት ተሻለ ግን ዛሬ ቆጥተናል። አይደለም አይደለም ይሻላል እንኪ ባጀት ያው ባንዲ ልጅልሽ መጥቻለሁ። በባንዲጁ ወደን ባርገጠ ቀለውሽ ንቺ የነጠላጫው
አሰሩት ሸን አረ ችግር የለውም እሱ ከኛ ጋር ይሰራለሱ ታስባለ በቃ አይዞሽ ንጂ እንታችሁ እሺ አንተ ድክሞ አስገባት እንጂ ምን አባት ይፈዛል እንዴ? ግቢ እናት ግቢ ሞልቷል። ፀሐይ ነው ጠብቄ ሄዳለሁ። እና ፀሐይ ጅብ ነው ይበላሽ? መብቴ መሰለኝ። አዎ መብትሽን የምታስከብሪው እኛ ታክሲ ውስጥ ነው። ምን ይመስላል? ይኸውልሽ እናት ይልቅ ብሔራዊ ጋር ትራፊክ ካለ ብታይልኝ። እሙ ሰምተሽኛል? ለፕሌ ሎዝ ሎዝ ብት እያዋጣሻል። እሱ ምን አቅብጦት ነው ብሎ ብሎ ደረሰኝ የሚሰርቀው አንተ? አረ እሱ ምንም አላረገም። እሷ ዝም ብላ አስተቀደደ። ዝም በል ዝም በል ውሻ። እኔ አላቃችሁም እንዴ እናንተ? በላውን አምሳል ምግብ ትሰራለታለች። ጋቢ ምናምን ይዘህለት ሂድ። እንካ ደግሞ የውሃ መጠጫም ካስፈለገው ያው እኔ አሁን ከድር ተመልሼም ቢሆን ጠይቀዋለሁኝ። ምን እነዚህ ከሰው ራስ ላይ ወርዶ እንደው ዘላለም እኔ እሱ ተነስተታል። እሺ ቸርስ ስራ እንዴት ነው? አሪፍ ነው። ምን እንላለን ብለን አሪፍ ነው። ጥሩ። ዛሬ እንኳን ነው ይፈልግ ሳይሆን ፍሬዘር ፈልጋህ ነው የቀጠርኩ። ተጫውቱ። እኔ ስራ ስላለብኝ ልሂድ። አብሽር። ስሚ አንቺ በሰው ገንዘብ ካልሆነ ግብዣ አይመችሽም አይደል? አንድ ጊዜ አዳምጠኝ። በእናትሽ ምን ነው ማዳምጥሽ? ደህና እናቱን የሚረዳውና በየጊዜው ለእናቱ ገንዘብ የሚልከው ልጅ በሰበብ አስባቡ እየቀጣሽ ባዶ እጁን አደረግሽው። ይሄ ሳያንስሽ ደግሞ ወስደሽ ያለ ጥፋቷ አሳሰርሽው አይደል? ገና ይኸውልሽ እኔ አይደለሁም። እሺ ጽዋው ይፈረድሻል። ለእናቱ የሚልከው ገንዘብ ነው ያልከኝ? በእናትሽ ዝም በይ። አጉል ታማኝ የምትሆኚው ነገር ነው የማይገባኝ። እሺ እኔ ምን ልላቸው ነው? ታስሯል ልላቸው ነው? እናቱ ናቸው። ባክዚ ድክሞ አልደበረሽ ማር? አልደበረም። ምን አለች? ምን አለች? እባክህ ተውና አሁን ምንድን ነው? እባክህ ምን አለች? ንገረና። ምንድን ነው? አናገርካት አላናገርካት? ማውን ግርማ የጋበዘኝ ሁለት ጃምቦ ቀምጭ እያልመጣ እናት ነው። ምን ይመስላል? ምንድን ነው የምትጮሁት? ምንድን ነው የምትለው? አንተ ችግር አለ ብለህ ታናግራት አልነበር ያልከው? እና ይጂ ሳናግራት ሄፕ ይባላልች እንዴ? ከጅብ ጋር ታወራለህ? ከሷ ጋር የምታወራ ሰው ነች እንዴ? ሷ እናቷ ሳናግራት ምን እንዳለች ሰምታል? እሺ ምን አለች? የእናትየውን አድራሻ ስጠኝ ምናምን ምናምን ብላ ገተታ አላያዘችኝም። ገጨዋትና ጋጋማ ብያት መጧ። በቃ አንተ ድብሎ ጓደኛዬ ምን ይመስላል? በእናትህ ይልቁንስ አንተ ባንዴጅ እና ባዝሊን ወሰድክለት? ባዝሊን እና ባንዴጅ ወስጄለታል። በቃ እዛ እንገናኝ፣ ሻይ ቤት እንገናኝ በኋላ ሄደን አሌሉ የራስ ጉዳይ ምን ሰይ ምን ያ
ሚካኤል ምን ፈልግስ? በጣም ይቅርታ። ይቅርታ? ኧረ ሳቀላት ለማለት አታፍሪ ማንቻው መተሽ ይቅርታ ስትይ ኮሚክ እንኳን እኔ መላኩ ሚካኤል ይቅር አይልሽምሽ። አንድ ነገር ልንገርሽ፣ ይሄ ላንቺ ብቻ የምትኖሪበት ነገር ይቅርታ አልኩ እኮ። ምን ሆነሃል? እኔ ልብስ ባትለብሽ ኖሮ ምን እንደሆንኩኝ ያሳይሽ ነበር። እሺ እንሂድ። አንተ አማን እንዴት ያመኛል? ገነት ውስጥ ተሽኝ ሄደሽ እንዴት ያመኛል? እዚህ ጋር ጭማቂው፣ እዚህ ጋር ስጋው፣ እዚህ ጋር አትክልቱ፣ አጥሚቴን ፉት እያልኩኝ ሞርቦል ዳርጋ ላይ ተኝቼ እንዴት ያመኛል? እስማም ቁመና ሰላም ትዳጭሽ መሄድ አታለች ማለት ታስታውቂ ያለሽ። ስለ ሰው ስሜት እርግጠኛ ሆኖ መናገር አይከብድም። ለእኛ ለወንዶች እኮ የእናንተን ስሜት የማንበብ ያህል የሚቀለን ስራ የለም። እንደዛ ቢሆን ኖሮ እየዞርን የምንበላውን ሰርግ ያክል ፍቻ አይበዛም ነበር። አንድ ጥያቄ ልጠይቅ። ለምንድን ነው አንተን ታክሲ ሹፌሮች ሁሉ የሚወዱ? እኔም ስለምወዳቸው። ኧረ ፍቅር ነው እባክህ። ሬ ፈጠን በይ፣ ሰዓት የለንም። እንደውም አንተ ሂድ፣ እኔ ገና ፀጉር ቤት ሄዳለሁ። አንተና አሞታል ማለት አትሰማም? እቶ ሚዚ ይላል። አንተ እኮ ይመስላል ምን እንደማ ወልደዋል። አንተ ስልክን ይዛ ከያዝኩ ጀምሮ ማዘር ነው። ኧረ ስንት የደወሉ በእናትህ አንሳ። አንተ ምን ነው አንተ? ፒስ ነው ምን ምንድን ነው? አንድ ምግብ ይዞ መምጣት እንደዚህ አይደለም። ይናውን እያስላጨው ነበረ። ሰላም ነው ማሞቱ ነው። ትኩስ ኩላሊት እንዴ? ምን ነው? ምን ተገኘ? እሳቸው ተፈቷ እ እንዲህ ነኛ ወይ? ይሄ ስልክ አንተ በእናትህ አናግራቸው። እንዴ አንተ አናግራቸው እንጂ ባለፈው ተንቀሽቅሽ ቁቡን ባትወስድ ኖሮ ይሄኔ ለዛሬ የሆነ ነበር። እና ያንን ሁሉ ቅጣት በእርዳታ ነው መከፍልልህ? በእናትህ አናግራቸው አሁን። በቃ ምን ልበላትሽ? በቃ ነገ ይላክልሻል ብለህ አሎ ማዘ ብሩ ነው እኮ። ሴት ማና? እስኪ ስልኳን ንገሪ። ፍሬዘር እ ፍሬዘር ማዘር በኋላ እደውልልሻለሁ። እሺ በቃ ምንድነው? ቲሸርቱን አቀብል። ምንድነው? ለምን አትነግረንም? ቲሸርቱን አቀብለኝ በኋላ እነግርሃለሁ። ምን ተፈጠረ? አትናገርም ያለ ምንድነው? አትናገርም እንዴ አንተ? ለምን አትነግረንም አንተ? አይደብረን እንዴ? ማ ቡሌው ነው አንጣጥ ነው። እሺ በኋላ ነው። ምንድነው? አትናገርም። ለእናቴ ሳቢውን የላክሽላት አንቺ ነሻ? በጣም አመሰግናለሁ። ያው ለነገሩ እኮ የራሴ ገንዘብ ነው። እኔ ምልሽ እናንተም አጭር ቀሚስ ትለብሳላችሁ?
በጣም ነው ምገርም ይሆነ እኛ ሰው አይደለንም እንዴ እኔ ወጣኝ አልኩኝ አላልኩ እኔ በቀጥረሽ ኖሮም እንደዚህ ሆነሽ አትመጭም ነበር አይ የሆነማ የታደሰው ድግስ ምናምን ነበረብሽ ያሳውቃል ለምንድን ነው የቀጠርከኝ ቀስበይ አንጠጣና እናወራለን ተረጋጊ ምንድን ነው አረ ቀስበይ የትማይደብሽም እንዴ ፊኒሽንግ አስመሰልሽው እኮ አይ ድራፍት ማማ ቆር ጀምረሻላ እስራኤል እናቴ ትሙት ሰክረሻል አንቺ በጣም ገብቶልሽ እናት በጣም ገብቶልሽ ጨለማ አይደል እንዴ ያያይ ስራ ምናምን የለም ታልሽ የደረት ጊዜሽ በጣም ያምራል ስትቆሳተሪ ደስ ትያለሽ በጣም እኔ ምለው ይሄን ፊት ከዩኒፎርሙ ጋር አብሮ የሚሰጣችሁ ማለት አስፈልገ አረ በስማም ይኸውልሽ እንደዚህ እናንተ ላይ ሁሉ ለማየው እንዴት እንደሚሰቀጥጠኝ ቢከፍሉኝ እንኳን አላረገው የሰው ልጅ በደህነት እንኳን ሆኖ እንደ ልብ ይደሰታል ጥግ ድረስ ይዝናና ፈን ያረጋል እናንተ የሰውን ገንዘብ እንዳሞራ ጭልፍ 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 ያረጋችሁ ወይ አትስቁ ወይ አትሳቀቁ ምን አይነት ፍጡር ሁሉ እንደሆናችሁ እኮ እኔ ግራ ነው የሚገባኝ አላላላ ሃሎ እህ የኔና በጣም ሞዶ አንድ ብቻኛ ወንድም ፎቶግራፍ በልጅነታችን ልጅነት ደስ ይላል በየዋህነትና በነፃነት እንደፈለክ የምትሆንበት ዓለም ነው ልጅነት አመላ ገብቷል እኔ አራት አመት በፊት ብታቀኝ እንደዚህ አሁን እንዳለው ዘይነት ግራማ ጋባስ ሴት አልነበርኩ ለክ እንደ ልጅነታችን ደግ እና ትሁት ልጅ ነበርኩ ሰው ነው እኔን እንደዚህ ያደረገኝ ሰው ነው አልሰከርኩም
ወንድሜ የክፍለ ሀገር አውቶቡስ ሾፌር ነበር። አንድ ቀን ከባህር ዳር ወደ አዲስ አበባ ሲመጣ ከየት እንዳመጣው የማያውቀው ሬሳ እየጎተተ ትራፊክ ይዟል። ሰው በመግደል ወንጀል ተከሶ ፍርድ ቤት ቀረበ። እሱ ግን ምንም አላጠፋም፣ ግን ደግሞ ማስረጃም የለውም። 15 ዓመት ተፈረደበት። ወንድሜ ፍርዱን መቋቋም ሲያቅተው ራሱን እስር ቤት ውስጥ ሳንቆ ገደለ። እነዚህ ልጅ አንድ ወንድም እኮ ግራ ገብቶባት በቃ ከዛ በኋላ ወንድሜ ላይ ያስፈረዱበት ሰዎች መቀጣት አለባቸው በሚል በህግ ማመን ሰው ሆንኩ። ያው ህግ አከብራለሁ ብዬ ደግሞ አንተን ቀጣሁ። ቤተሰብን ችግር ላይ ጣልኩሽ። የቱ ነው ትክክል ንገረኝ። ሽትግትግደስሉኛ ህግ እኮ በቀል መወጫ አይደለም። እንደዛማ ከሆነ ለምን ለእኔ ትነግርኛለሽ? ቆይ እስኪ አንድን የታክሲ ሹፌር ለመቅጣት ምን ያስፈልግሻል? ንገሪኝ። ይሁንም ማስረጃ ደንብ መተላለፍ አንቺ ግን ዝም ብለሽ ሰውን ሁሉ በመቅጣት ታማርያለሽ። አሁን ባለፈው ሆን ብሎ ችርስ ከኋላ ባጋጭም ምንም የማያውቀውን ሰውዬ ካሳ አስከፈልሽ። እኔ እኛን የሚያክሉ አሮጌ ሴትዮ ስላወረድኩኝ ያለምንም ምክንያት ጮሽ ኦ ብለሽ ቀጣሽ። በቃ ይሄ ነው ትክክል፣ ይሄ ነው መጨረሻው። አንዳንዴ እኮ ምንም አይነት ማስረጃ ሳይኖረን ህጉ በሰጠሽ መብት ተጠቅመሽ የፈለግሽውን ታስሪያለሽ፣ የፈለግሽውን ትፈቻለሽ። በቃ ይሄ ነው ልክ። አሞሽ ነው ተጣመምሽ? አላመመኝም። በርዶሻል? አይ ደህና ነኝ፣ አልበረደኝም። የኔን ቀልብ ለመሳብ ስትሞክሪ ብርዱ ቀልብሽን ገፈፈ። ሱሪ ልስጥሽ? ሱሪ እንዳትገዢ ሱቁም ምኑም ዝግ ነው። ታዲያ ከየት ይምጣ? ይህ ስኮርት ጎማ የመሰለ ካልሲ ልበሽ። ምንድን ነው ከሚበርድሽ አይሻልም? በዚህ ሰዓት ለማች ምናምን የምትጨነቂ አይመስልኝ። አይን አልበረደኝም። ደህና አርጊው። እንዴ ምን ሆና ነው? አልበረደኝም። ደህና ነኝ። እኔ ጉቦ ምናምን እንዳይመስልሽ። እንዴ ምን እኔን ተማምኖ ትርፍ ይጭናል ምናምን ብለሽ አስብሽ? እንዴ ኧረ ሰው ምን ስታካብጂ ምናምን አልነበር እንዴ? አንተ ምን ሆነሃል? ደግሞ ጓደኛሞች ሆነናል። ማ? እኔ እናንተ? ምን ነው ከታክሲ ሹፌር ጋር ጓደኛ አቱኝ ተባልሽ? በአሁን አርጊ እንኪ ዝም ብለሽ። እኔ አልበረደኝም ደህና ነኝ። አንቺ ልጅ በይ እንኪ ልበሽ። ይኸውልሽ ደግሞ ያረኩልሽ ምናምን እንዳይመስል። እሺ ቆይ አንዴ እንኪ እሺ አርጊ አምጪሱ። ዝም ብለሽ እኮ ነው የምታካብጂው። ከሚበርድሽ አይሻል? እንኪ ተደገፊኝ እና እርጊ። አየሽው ሄዶ ልክክ አለ። አንዱን እኔ አንዱን አንቺ
ዘጭ ብለን አ እንዴ ሰክናለሁ ታናደር እናንተ ሀገር ግባ ምናም ይባል ነገር አለ እንዴ? እግዚአብሔር ይመስገን ታምሬ ሲላከልሽ ወዲ ጃኖ ነው እና ግዜ ገባለሽ ቻ ግቢ አሁን እና ቤት ደርሻለሁ ገባለሁ ይዳንተ ሙቃ ቻ ያደ ሚካኤል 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 አቤት ምን ልታዘዝ ካልሲ አንዴ አርገሽ አልቆ ምን ሆነሽ? አልቋለሁ። በይዋክሽ ሌላ ቀን ወስደው ደሞ ወጣብዩሽ። ነገ ከዛ ከስክስ ጋር አርጊውና ደሞ አንፈታምሽ። አ? ደናደር። ዛሬ በጣም ቆንጆ ነሽ። ቻው። በቃ። ደናደር። አመሰግናለሁ። ማይክ ከገሙ አደውልች እንዳታነሳው። ሄሎ ሄሎ ሚኪ የነዳ ነው በኋላ ሲቆም ይደውልልሽ። እሺ እሺ። አንተ ፎን ከሌላ አንዴ ገባላ። አንተ ማና ባንሳር በለን ከባላ ጆላን አንተ ባክ ጣፋ ስራ ላይ ነበርኩ። አይ ምንም አይደል። እሺ ምን ልታዘዝ? ካልሲህን አድርጌዋለሁ። ለሰጠ ነበር ነው ያልኩ። አአ እኔ ደግሞ አድርጌዋለሁ ምትይ መስሎኛልሽ። ቀውጤ ላረጋው ነበርሽ። የነሽ? አቤት ነኝ። ምን ያርክሽ? ምንም። ታዲያ ቁርስ ጋብጅኛ። ቁርስ በልቻለሁ። እኔ አልበለውም ደሞ በዛው ካልሲ እንድመልሽ። እሺ በቃ ስትወጪ ደውይኝ። እሺ አቆየውሻ? አይ እስከዚህ የሆነ ነገር አትወስጂ። እሺ
ይሄው ካልሲ አመሰግናለሁ። አመጣሽ? ታቀለለሽዋል ምናምን ደሞ አርገሽዋል ብዬ እንዳልገግም ነው። ታደጃት ሰው ማቂያቶ ለኔ ውሃ። አይ እኔ ያሽጓል በባዶ እግሬ ስለመጣው ማለት ነው። እቺን አረጋትና ማታ ማታ እኮ ይብርዱ ቁርጥማቱ ነ እንዴ ታረጊና ማለት ነው ዘጭ ብለሽ ከዛ ማለት ነው ባታጥ ቢኖር አልፋታሽም ነበር። አጂ ካልሲን እንዴ ነው ያጠበብሽው? ማክሽ ቀነሰሽ ወስደሻል እንዴ? አንቺ እኮ አትታመኝ ጨሙ አልበቃል። ከዛ ከስክስ ጋማ አርገሽዋል። እሺ እንዴ ነው ታሪያ? ምን አዲስ ነገር አለ? በቃ በሰላም ገባህ ምናምን አይባልም አንቺ ጋር? አመሰግናለሁ። እሺ አሁን በቃ ስራ ምናምን ስላለኝ እኔ ልሂድ። እሺ እሺ ደሞ ጥፊ ያሉሽ። እሺ Oh!
አረ በእናትህ ጨበጨባ ና ጨብጨብ በእናትህ እንዲታይ ከዛ ከውርጋት ጋር ስለምን ሽኑ እንዲሰክም አታነሽ ግርማ አሁን የሥራ ሰዓት ነው ሴትነትሽን መጠቀም ፈልጉ ፍሬዘር ተጠንቀቂ የታክሲ ሹፌርን ባህሪ ካንቺ በላይ የሚጠንቅቅ ያውቀዋል አንተ ከኔ በላይ ማታቀው ምን ነገር አለ እኔ ለኔ ፈልጊሽ አይደለም ሴት ኮንሽ የወንድም ባህሪ በዛ ላይ የሹፌሮችን ከኔው ደላሳ አራይ ሴቶቹንም አላቀም ባልሽ እሱን እንዴ እንዲህ ያደረግሽ ምን ያደረገኝ ስራ እንኳን እኮ መስራት አልቻልሽ እኔ ሁሌም ስራዬን በአግባቡ ነው የምሰራው በቀን አንዴ ቅጣት ወረቀት እንኳን ሳትጽፊ ሰዎች በቅጣት ወረቀት ከመስፈራራቸው ይልቅ አሁን ተቀይረዋል ኦ አንቺ ይህን ህዝብ አታውቂው እንኳን ተተሽ ቀጥቅጣሽው የማይገባው ምናልባት ያልገባን እኛ እንሆናል ይሄ ውርጋጤ መንደር ዱርዬ እሱ ከኔ ይበልጣብሽ ያላግባብ ሰው መዝለፍ ወንጀል ነው ክሰሽኛ ከክስ ይቅርታ ይሻላል የሚሻለውንም እኔ አውቀዋለሁ እየቃም ካገኘሁለት አረ ፎንቃ ይዘኝ ነው አስቆምኳት እኛ ነይ ባያውን ሳሚ ምንድነው? ቲሸርት ቲሸርት ንኪ ደሞ ንኪ ደሞ ጀመረ ደሞ ጀመረ ደሞ አሳ
ሽኔ ልነሳ? ግ ምና አልናፈኩም እንደ ነው በሰላም ነው? ስትጓጓለት የነበረውን ዜና ነው ይዤ የመጣሁት። ምንድን ነው? ኧረ በእናትሽ እንዴ! ዘመድ ነሽ? ክርስትና ላንቺ ነሽ? ምን ሆነሻል? እንደውም ተው አውግዣለሁ። እናሷ ግንኙነት ካደረገ ሚካኤል አንዴ አታዳምጪኝ? እሺ ይልቅ እሱ አንተዋት ማለት ነው። የእውነቴን ነው የምነግርሽ ፍልይ። በእርግጥ አንድ ሰሞን ጓደኛዬ ነበረች። በርቀቀልኝ። አሁን ግን ጓደኛዬ አይደለም። አባት ነው አይደለ? የጠየቀች መጥቷል ነው አስተናግዳት። ቶሎ በለኝ። ኧረ ፍልይ ያናልሽ እንዴ! ምን እያረክ ነው? አራት ልጋብዝሽ? ሰው ትርፍ መጫን፣ ዜብራ ላይ መቆም፣ ያላግባብ የመኪና ክላክስ መጠቀም እንደሚያስቀጣ ታውቃለህ? በእናትሽ ፍርዬ፣ ሰሞኑን ከራሴ ጋር አይደለሁም። የመጨረሻ ደብሮኝ፣ በዛ ላይ ስራ እንኳን መስራት አልቻልኩም። ስራህን በአግባቡ ትሰራ እንደሆነ ስራ፣ አለበለዚያ ግን ያውል ጊዜን አትግደል። ወደ ስራ። በእናትሽ ፍሬ፣ አሁን የስራ ሰዓት ነው። እሺ።
የሌለኝ ግን ከንቱ ነኝ። የአንድ እናት ጡት እየጠባን አድገን ለአንድ አላማ በጽናት ቆመን ዘርና ጥንት ጎሳ ትቁጠሩ አንድ መንጋ ልዩነት አትዝሩ በአንድ መንጋ ልዩነት አትዝሩ ከንቱ ነኝ ፍቅር ከሌለኝ ከንቱ አለ ሚካኤልዬ፣ እንዴት ነህ? ደህና ነኝ። እድሜ ለአንተ ቅዱስ ሚካኤል አባትህን እንዴ ሞቅ ደመቅ አድርገኸዋል መሰለ። ይኸው ማህበርተኞች ሁሉ ልልልል እያሉ ነው። ይኸውልህ ቅዱስ ሚካኤል የምትሻውን የምትፈልገውን ሁሉ ይስጥ ያሟላልህ። እሺ ወይ ልጅ ከኔ ጋር አባል ካሳይ እንዴት ነው ባክሽ? ሰላም ነው? ይሄ ይሰራሽበት ከምስጋና ጋር እሺ። አሃ ይሄ ልታስወርድበት ነው ማለት ነው። አንተ ግን የሰውት ለማበላሸት እንዲገንዘብን ከምታወጣ ምን አለ የራስን ህይወት ብትለው። ስሚ አንቺ አንቺ ግን አይደብርሽ? ምን አይነት አውሬ ነሽ? እንቺ በዚህ ነበር አንቺ እንጂ መቁራ
I'm not gonna let you go.